የለብንም you know እነዚህ ሰዎች በሞጋሳ ብቻ ሳይሆን ኢትዮጵያ ኦሮሚያ የተባለለን ያ እኔ እኮ ጋሽ ትበይ በጣም እኮ የሚገርመኝ እኮ አንደኛ አቢ ሚሾማቸው ሰዎች አዲስ አበባ የከንቲባ መሪ ጀምሮ እነዚህ ሰዎች የአዲስ አበባ ነዋሪ ናቸው ወይ? ይያገ ምልክት እንደገና ደግሞ በኤምባሲ በሌላ ሹማምንት ላይ የሚሾማቸው ሰዎች እነዚህ ሰዎች የአንድ ጎሳ የበላይነት አያንጸባርቅም እንዴ? ከወያኔ በምን ይተናነሳል? በለጠ እንጂ ወያኔስ አስቀምጦ ከስም ነበር። ይሄ እኮ ፊት ለፊት ነው የሚያስቀምጥ አራጆች ደግሞ አራጆች ተመልከቱ። መከላከያ በል ምን በል በሙሉ አራጆች ደንበኛ ወራሪዎች አፈጻሚዎች። ይሄ እኮ ፊት ለፊት ነው ቢቆጠሩልህ እኮ ጉድ። በዳኛ እንኳን በፍትህ ስርዓቱ በል በሚሊተሪው በል በንግዱ በል በምኑ በል በሙሉ አራጅ ምንም የማያውቁ እሱ የሚላቸውን ብቻ ዝም ብሎ የሚያረጉ እና ሴቶች ከሁሉም በላይ የሚገርመኝ እኮ አቢ ያሉ የሚጮሁ ሰዎች አቢ እንዴት ነው አሻጋሪ የሚሆነው? አሁንም እኮ የኢትዮጵያውያን ያከፋፈለ ለራሱ እንትን የሚያደላ እንዴት ነው አቢ ሊያሻጋግር የሚችለው? አቢ ከነ ማን ነው ይሄ የኦሮሚያ ምክትል የኦሮሚያ ፕሬዚዳንት ሽመልስ አብሮ አለም የሚነጋገረው? ሽመልስ ይቅርታ ብሏል ለአማራ እዛ አማራ ላይ የተናገረው? ሌሎች ብሔረሰቡ ይቅርታ ብሏል? ስለዚህ ምን አይነት ኢትዮጵያውያን እንደተናቁ እንግዲህ በዚህ እንግዲህ መመልከት ይችላል። በውስጥ መስመር የሚያወሩ ሌላ ነገር ነው፣ እንደገና ደግሞ ሰው ፊት ሲመጡ ሌላ ነገር ነው የሚያወሩ። ስለዚህ እነዚህ ሰዎች እንዴት ነው ኢትዮጵያን ሊያሸጋግሩ የሚችሉት? የማይሆን ነገር ነው። ስለዚህ ወገኖች ማድረግ የምንችለው አንድ ላይ ቆመን ህዝባችን አደራጅተን ህዝቡ በደምብ ተደራጅቶ ዛሬ ምንድን ነው ራብ ይገላል፣ ስንት ነገር ስርዓትነት ይገላል፣ ስንት ነገር ይገላል። እዛ ኢትዮጵያ መሞት ካልቀረ ለአንድ ጥሩ ነገር ብትሞት ምን አለ ነፍስ ብሰጥ? ኢትዮጵያዊነት ስም እንኳን ከመቃብር በላይ ስም እንዲጠራ እነ ጀራል እንደ ተገደሉ የእኛ ጀራል የአማራ ጀራል እንደሳቸውን ስሙ ያ ስማቸውን እስከ ዛሬ በደንብ ያደነቅ ስሙ ይነሳል፣ በስሙ ደግሞ ይሰየማል። ጀግና መሆን እንግዲህ ምንድን ነው? ምን ለምን ያቅተናል? ታሪክ እኮ መስራት እኮ ቀላል ነው። ታሪክ ለመስራት ለራስህ ትርፍ ሳይሆን ለማህበረሰቡ ለህዝብ መሰዋት አለብን። ለእናታ ለልጆች በተለይ ለልጆች እንደዚህ አይነት ተልከስክሰ ለጋላ ግራት ሊያርድ ተጠቅሞ እንደ ቆሻሻ እንደ አሮጌ ጫማ እንደሚጥልህ ለሱ መገዛ ለኢትዮጵያዊነት የተናገረው ወንድሜ በጣም ደስ ብሎኛል። ምክንያቱም አሜሪካ ንብረቱ ሽጦ የስ በራ ወርዶ የሞተው እንደነሱ አይነት ሰዎች ስማቸው ሁሌ መነሳት መቻል አለበት። እነዚህ ሰዎች ዝም ብሎ በተንደላቀቆ ጥሩ ቦታ እየተኛ ጥሩ በርገር የበላ መርጦ መብላት ሲችል ቤቱ ሽጦ እቃው ሽጦ ለወገኔ ሄጄ እሞታለሁ የሚሉ ሰዎች እነዚህ ሰዎች ስማቸው ተነስቶ እነዚህ ሰዎች ሁሌም ብንዘከራቸው ምንም ስን የለብኝም። ጥሩ ስም አላቸው። ስለዚህ እንደዛ ነው ስራ ማለት። ዝም ብለን ለወዴ ብለን አፓርትመንት ዛሬ አገኛለሁ ወይም ደግሞ መሬት አገኛለሁ ካርታ ብለን አብይ ስትል ወንድሜና ይቶች ዛሬ እኮ ስንተኛ ወር ሞላ? አንድ አመት አልሞላም። እንደ ጋሽ ትባረክ ይቶቻችን ከታገዱ ዳደስ
ታክተው እነሱ መሞታቸውና ለመሞታቸው መንግስት ምን አለ ለእናቶቻቸውና ለአባቶቻቸው you know መንግስት አራጆች ናቸው ባክ መንግስት አትበሉ ባካችሁ ባካችሁ ይሄ ራሱ ሳይኮሎጂክ አፌክት ያደርጋል ሰው ይሄ መንግስት የላትም አራጅ ወራሪ አራጅ ሰይጣናዊ ስርዓት ነው ያለው እንዶ መንግስት አትበሉ ባካችሁ ባካችሁ ስለ እግዚአብሔር መከራው እኮ ጋር እኮ ባናና ሪፐብሊክ እኮ ነው ኢትዮጵያ እኮ ኦልሬዲ ፈራርሷል ናቃል ምንም መንግስት መንግስት ቢኖር እንኳን አይባልም ጋራዊት አያከብርም መንግስት እንዴት ነው መንግስት የሚሆነው ይሄ ጋራዊቱን የሚያካሄዱ ሰይጣኖች ጋላና የወያኔ ሰይጣኖች ማፊያዎች ነው መባል ያለባቸው እነዚህ መንግስት ብላችሁ እንደው በእናታ እግዚአብሔር ይቀየማል ለዚህ እኮ ነው በበሽታ የሚገለል ለዚህ ነው መፍትሄ ያጣ ነው እውነት ሆነን እንቅረብ እውነት እነዚህን ሰዎች እንዴት አርጋችሁ መንግስት ላለ አዎ ተዋቅረዋል የመንግስት መዋቅር ይዘዋል አሁን የጋላ ወራሪ ይዞታል በፊት የወያኔ ዱርዬ ይዞት ነበር አሁንም አሉ ሁለቱም አብረው ነው የሚሰሩት ስለዚህ ማንም ንጹህ ሰው ማንም ነፍሱ የሚጸድቅለት ሰው ሰይጣን መንበርከክ የማይፈልግ ሰው መቃወም ያለበት ነው እነዚህ ሰው ከነዚህ ሰዎች የሚናገሩ አካባቢያችሁ እንኳን ቢሆን ተጠየቋቸው በቃ እያንዳንዳ እነዚህን ሰዎች ጋር አሁን ስለ መንግስት ቢያወራልኝ መንግስት ናቸው በደምን ናቸው ካለ አንተ ለእኔ ሰው አይደለም ጥፋ ማለት ነው እኔ እኮ አድርገዋለሁ በቤተሰቦቼ ሁሉ አደርጋለሁ አልቀርባቸውም ጠየፋቸዋለሁ ቆሻሾች ናቸው ለሰይጣን ያመጡት ናቸው እያንዳንዳችን እንደዚህ በምናደርገው እንኳን እርምጃ ሪሊ ትልቅ ለውጥ እናመጣለን ማዕከላችን ገብቶ እንደፈለጉት አይጭማለሁ እነሱ ፔጅ ሄዳችሁ የአማራ እንትነት ትሉና እነሱን ፔጅ ታዳምጣላችሁ ይሄ ሁሉ ኃጢአት ነው እንዴት አድርጎ ነው አቋም ለሌለው ሰው እግዚአብሔር የሚረዳው እግዚአብሔር እኮ ላመነው ነው የሚለው ስትጠየፍ እኮ ነው ጠላትን እየሰማው ሰይጣንን እያለ የሚያርዱትን እየሰማ እኔ ተቃዋሚ ነኝ ብትል ይሄ ውሸት ነው ይሄ መንግስት ብለህ እንዱ አምነ እግዚአብሔር ፊት አለው ብትል ውሸት ነው ውሸት ነው ቄሶቹ የተበላሹት ለዚህ ነው ያ ማፊያ ናቸው መንግስት አይደሉም ሰውም በቀላሉ የሚታለለው ለዚህ ነው ይሄ ነው ዋናው ስነ ልቦና ጊዜ ብዙ አስረድቻቸዋለሁ ዛሬ መቼም የተግባርና እንትን ነው የየሰፈሩ ጀግንነት ያስፈልጋል ዛሬ ጀግና ሆነ አደራይተ ራስ የምትከላከልበት ጊዜ ነው ኢትዮጵያ እነዚህ ሰዎች ጥቂቶች ናቸው በየአካባቢው ተቆጣጠራቸው ቀበሌውን ተቆጣጠረው እንዴት ለምን ትሞታል ጉዞውን ተቆጣጠረው አዲስ አበባ ህዝብ ውጣና ተቆጣጠር ምን አባቱ አርጎ ነው የሚተኩስ ያው ሁሉ ህዝብ ላይ እስከ መቼ ነው እንደዚህ እየፈራችሁ ብትኖሩ አይቀርላ እኔ እኮ ሞቱ ቢቀርላችሁ ደስ ይለኛል ሞቱ አይቀርላችሁ ተዋርዳችሁ ሃይማኖታችሁን አሸንፉ ኦርቶዶክስ እንደዚህ ሲቃጠል 60 ሚሊዮን ያለ ኦርቶዶክስ ጸልዩ ይላሉ ጥቅም ተካፋዮች ለብሶ የሚኖሩ ይሄ ሁሉ ውሸት ነው እንዴት ነው የምትጸልየው እንደ እግዚአብሔር አዎ አትግደሉ ብሏል ግን ሞቱ ብሏል አትከላከሉ ብሏል መብትን አታስከብር ብሏል ሃይማኖትን ለመከላከል አትታጠብ ብሏል አትንጻ ብሏል እንደዛ ማለት እኮ እንደዛ እኮ ነው ጌታ ኢየሱስ ክርስቶስ የተወለደበት ይስራኤል ሀገር እንኳን ከፍልስጤም ያ ሶ እኛ ማንልና ነው እንግዲህ ያው ተበደለ ዝም ብለ በደሉን ተቀበል ምንል እነዚህን የሚደግፉ አሁን ኢየሱስ አምላኪ ነን ስሉት ትቀበላላችሁ እዛው ሰፈራችሁ ያሉት ጓደኞቻችሁ እነዚህ ቆሻሻ ሰዎች እዚህ አብይ የሚሉ ሰዎች ለምድር ምትተገብ ሰይጣን አምላኪዎች ነን እርቋቸው የታባታቸው እነሱን ደሞ ብሎ ሰው እና እንደዚህ ራሱ ትልቅ የትግል ውጤት ነው ይሄ ዝም ብለ አንገት እየደፋ በወድ ይዛት ለዚህ ነው እግዚአብሔር የወድህን እያወቀ ምን ማያሳካል ምትሞቶ ምትገደለው ውሸታም ስለሆንክ ውሸታም ኮብት ቀር እኮ ደስ ይለኝ ኮሮና ይመጣልሃል ገና ወገብ የሚያቀሩ በዚህ ክረምት ይመጣልሃል አንድ ሺህ ማተር ያው ቤተ መንግስት ገና በኮሮና እንደ ዋይት ሀውስ ይጠቀለቃል ገና ይጠቀለቃል ነገር ያለው አይቀርላቸው
እና እንደ ሁለት ሞት አትሙት ኢትዮጵያ ሁለት ሞት አትሙት በእናት ሰው ሁሉ በእናታቸው ሰው ሁሉ ሞተች እዚህ እኮ የሚያሰሩት ነገር እኮ ያሳዝናል ግን ሆኖም ማን አለ አብይን ነው የምትሉ ቆሻሾች አፋችሁን ዝጉ get out from this into ከዚህ አለሙት እዛ ፓርኪንጋችሁ ቁጭ በሉ ወይ እዛ ታክሲያችሁ ውስጥ ወይ እዛ ትርኪ ብልካያችሁ ውስጥ አስመሳይ ሁሉ እና ክልል ምንድነው በሞት ሀይቀር እንዲህ አይነት ግፍ በኢትዮጵያ ላይ እንዲህ አይነት ግፍ ሚሰራ ስርዓትን ትደግፋላችሁ እንዲህ አይነት ልጅ አውጥቶ የተቀደደ እንዴ መስራቱን እንኳን ስለሱ አውጥቶ ያልተናገረ ይሄ ብቻ ማስረጃ ይበቃል እኔ ሌላ ምንድነው የምትጠብቁት ይሄ መደረጉን ያላመነ መሪዎች ያሏት አገር እነሱ እንደሚሰሩ ከዚህ በላይ ማስረጃ አለ እንዴ ምን አይነት ሞኝነት ነው ያለው ወይስ ሰይጣን ነው ያለው ለሰይጣን ተንበርክካችሁ ለወዴ ተንበርክካችሁ አንድ ነገር ልጨምርና ይሄው በጣም በረብ በረብ ዛሬ 36 ላይ የትናንትና እንደ ሰሞ ላይክ አሳንድ ምንድነው ክፍለ ሀገር አለ አሳንድ ሪጅን ሊያርገው ክልል የወልቃይት እና ተገደ ችግር ሳይፈታ የደቡቡ አንድ የነበረው ደቡቡ በትንትኖ አውጥቶ አሁን ለሲዳማ ወይስ ደግሞ ለወላይታ አንድ ክልል ቢደረግ እነዚህ ሰዎች አብሮ ኖሮ አብሮ ተዋልዶ የኖሩ ማህበረሰብ እነሱ ላይ አሁን ሰዓት የጫረ ነው። ከላይ ያለው የእንትን ተገደ እና የጠለም እነዚህ ሰዎች ክልላቸው በወያኔ ተጠቅልሎ የነዚህ የአማራ ክልል ስለሆነ ለምን አያስመልስም መጀመሪያ ሌላ ክልል ከሚፈጠር ኢትዮጵያ ያለው ችግር መጀመሪያ ለምን አይፈታም? ሰይጣን ይሄ ሰው እኮ ተንኮል እኮ ያደረገው እኮ ይላል ህዝብ እንዲጨፈጨፍና ህዝብ እንዲያርቅ ሌላ እልቂት እኮ እንትን ያደረገው እኮ ነው ደቡብ ላይ ሰይጣንነቱ እንግዲህ በዛ ነው የምናየው። እና ለየትኛው ኢትዮጵያዊ ነው ይሄ ሰው ያሁን ያሻግረናል መንግስት ነው? የትኛው መንግስት ነው? ይሄ እኮ ማፊያ ዘራፊ የጋላ ወራሪ ነው የሚባለው። አንተ ሰውዬ ማፊያ ወራሪ የሚያሳብ ወራሪዎች ናቸው። ያ እና አለው ጋሽት ለሰጡን እድል በጣም አመሰግናለሁ። ያው የተከታተልኩ እንግዲህ ሰው ካልገባ ተመልሼ እገባለሁ። አረ ምንም ችግር የለ ሰው እኮ እንትን ብሎ ነው ግድ የለም ሰው ያሰማ ስፒከር አይም አንዴ እኮ ጽፌ ያለው ያው ሰይጣን ፈሪ ስለሆነ ምን ብያለሁ ወይ ፌስቡክ ላይ ያለው ፌስቡክ ላይ ሎኬሽን ምን ብያለሁ አሁን ዩቲዩብ አለ ግድ የለም እና ምን አልኩ መሰለ በጎሪትም ዩት ብቻ በጨረፋ ብቻ አንብቡት ብያለሁ አንዴ ስጽፍ ስጽፍ እንዲ አንብቦ ይታያሉ። እና በስፒከርም ዩት ብቻ አውርዳችሁ ዩት ብቻ ስሙት አይቀርላችሁ። ደግሞ ምን ነግራችሁ ውሸት አይደለም ይሄው ስንለፈልም ያርዳችሁ ጀመር ቤታችሁ ገብቶ ሻሸመኔን አቃጠለላችሁ በየቤት ያፈረሰ ይሄው በሙሉ ዛ ወንዙን ለሰይጣን ማምለክ ያደረገው ይሄው ጃል ሜዳን ቆሻሻ ይሄው መስቀል አደባባይን አፈረሰላችሁ ይሄው እየነገርናችሁ ታውቃላችሁ። እኔ ወጣሁት ከወያኔ ጊዜ ጀምሮ ለሃይማኖቴ ነው ለኦርቶዶክስ ነው ወጣሁት ገባችሁ? እና አላሳየንም ባክ ማን ነበር የጠየቀው አላሳየም ምንም አኩ መከራ ነው ግን በጸሎት ስማም ወልድ መንፈስ ቅዱስ ቢስሚላህ ራህማን ራሂም ኢየሱስ ያለንም እንደዚህ በደቦቹ ስም ጌታችን መድኃኒታችን ኢየሱስ ክርስቶስ ባንተ ስም ይህን ሰይጣን ያዝልን እንደዛ ነው የምንለው እንጂ እነዚህ ሌቦች አዎ አሜን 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 ፍታልን ፍታልን ያ ቴጁ ፍታልን አዎ እመቤታችን አማልጅን እነዚህን እንትኖች ባክ እንዲያጠፋልን አማልጅን እንላታለን እሷን ሚካኤል አማልደን እንላለን ሰይፍን አምጣልን ባክ እንላለን። እና ይሄ ነው እና በውሸት ዩቲዩብ በደንብ ይሰማል
ማር በደም ተራስ ባለ መልኩ ነው ያለው። አዎ ዩቲዩብ ማር ለኢትዮጵያ በጣም በጣም ለከውልኛል ያወርዳሉ በሚሞሪ በቃ በየሽሻ ቤቱ ጋሽ ትባረክን እንስማ ይያሉ በቃ ይሄን ነው የሚሰሙት አሉ። አሁን ሰፈሩ እየተደራጁ ነው በደም ቀል የለም እና አውቃለሁ። ፌስቡክ በጣም አሪፍ ነው በጣም አሪፍ። አዎ ማን ነው ዩቲዩብ ማለት? ዩቲዩብ ማለት አዎ ዩቲዩብ በጣም ተስማምቶታል። ሰው ያወርዳል በሚሞሪ ከፋፈላል በቃ በብሉቱዝ ይተሰራጫል ይሰማል አሉ እንደጉድ በቃ እኛ ነው የሚሰሙን። እዛ ወንድ ጠፍቷል አባ ፌስቡክ ተራት ብሎ ነው የሚጠማ በምን ግዳታ የለውም እና የታ አባታቸው እንዴ ኩኝ ሃይላንድ እግዚአብሔር ሃይላንድ ቀላል መሰላችሁ እንዴ? ድምጻችን ከጠረፍ ጠረፍ ነው የሚሄደው እኮ ማሸመር እንዴ እኮ ዝም ብሎ አይደለም። እንድድኑ በኔ በአፍ ይነገራቸዋል በኔ አፍ በኔ አንደበት እግዚአብሔር ይመስገን። ስለዚህ ነው ምንም ጉዳይ የሌለው ሲናገር ሰውየው እውነቱን ነው። ቁጭ አራጆች ጋሎች ኦሮሞ ውጣ ከዛ ውስጥ ብያለሁ። ዋ እነዚህን ጋሎች እያልክ ማለት አለበት ራሱ ኦሮሞ ልክ ምትሎች ኢትዮጵያ ኦሮሞ እናንተ እነ አስቴር በደንን የመሰለ ጀግኖች አሉ እነ አራጆች መደገፍ የለም ምንም መቅማማት የለም እነዚህ ኦሮሞ ነው ያሉት ሴጣን አምላክ ነው ያሉት ብላለች አስቴር በዳና። ልክ ነው እንደዚህ ነው የምፈልገው ለሀቅቁ ይሄ ልክስክስ አማራ እንደባቤት አቤት እኔ ባገኝ እዚህም አሉ እዚህ ዋሽንግተን ያሉ ላይኖሩበት እኮ አፓርትመንት ለካ ዋናው ግን እዛ ሴት ለማውጣት ህፃናት ለጁዋሉ አሉ ፕሮስቲቱሽን ደንበኛ ካምፓኒ ከንትን ሲመጡ ለሱ ነው በቃ ይሄ ሁሉ የምታዩት አብይን እንደግፍ የሚለው ሊገባ እዛ ሄዶ ሊሰክር እዚህ ሞልተዋል ሴቶች አናግሩ። መጀመሪያ ምን ትችላላችሁ? የወንድነት ጸባይ እንኳን የላችሁ። ሴት ሆናችሁ የለ መጀመሪያ እውነት እኮ ነው እኛም ሴቶች በጥፊ ይበላችሁ። እነዚህ ደግሞ እውነት ናቋቸው ያበሻ ወንድ ደግሞ ናቋቸው። ይሄ ከብት ደግሞ የተገዛ ወንድ እዚህ ውጭ ያለ ወስላ አጣሁ። ይህን ነው የምለው። አትሳደበ አዎ በደንብ እናንተ ምንድን ስድብ እኮ አይደለም እውነትም ነው የምነግራችሁ። ከረፈፎች ላራጅ እስቲ ላራጅ ሆድ አውጥተው ከረረዲ አቤት ትላላችሁ ስርዓት ትላላችሁ። ይሄን እናንተ አሁን ታዲያ ሰው ናችሁ? ፕሮፌሰር ሁን ምን ሁን ምን ሁን ቄስ ሁን ጳጳስ ሁን ወስላታ ሁሉ እናንተ እግዚአብሔርን አሁን እንደው ያያችኋል ለመሆኑ? የልጆቻችሁን ሆድ አሳርዳችሁ የዘያችሁ እኮ የእኛም ልጅ ናት። ደዛ ይሞተችው ማህፀኗ የኛ ልጆች እኮ ናቸው። እንደ ሰው ካሰባችሁ እና ልጅ እንወዳለን ትላላችሁ ደግሞ ውሸታሞች። ለዚህ ነው እግዚአብሔር የሚሄድ ልጃችሁ እንዳስሙ ያደረገው። ኡፍ ተመስገን አምላክ። ገና አሁን ይመጣላቸዋል በክረምቱ ቀለማምሎ ብላለች ማናሳርዬ። እውነት ነው። ቀጥል ቀጥል እንጫወት ኑ ጠይቁ ውስጥ የት አላችሁ የት አላችሁ ብሉስ እኔ ለአድማ ለምናምን ቢሆን እዚህ እውነተኛ ነገር ላይ አንድ ሰው ይለ አንድ ሰው አንድ ተናነቅ ሰይጣንን ስንለው ሰይጣን ይፈራል ወይም ሰይጣን አምልኳል ይጠፋል። የሰይጣን ወሬ ስናመጣ ግን እዚህ አንተ እንደዚህ ነህ እንደዚህ ነህ ብል አቤት ትሉ ነበር። አዜማ ነው ምናምን ነው ጉራጌ ነው ትርኪ ብርኪ ነው ምናምን ነው። ደግነቱ እየታያችሁ ደስ የሚለኝ ይማሩባቸዋል። ማን ምን እንደሆነ ፈራጅ ህዝብ ነው። ህዝብ ፊት መቅረብ እግዚአብሔር ፊት መቅረብ ነው። ጥርትና ንጽት ብሎ አለቃ አስተምረና ልጆቻችንን የግንዛቤ ችሎታቸው ጋሎቹ ደግሞ እንደምታያቸው ናቸው። ትላንት መቶ ምን ማለት እንኳን የሚችል ምን ማለት ሰውነ ስለው ኦሮሞነ ሰውነ ግን ያን ያህል አመላችተዋቸዋል። ስለዚህ እውነት እናውራ ነው ምላቸው። እኔ ልጆቹ ያሳዝኑ። እኔ አሁን እዚህ የኦሮሞ ልጆች በእነዚህ ጋላ ገዳዮች ተትን ብለው ምን ማለት እንደሚችሉ እንኳን ያ ሰው ነው ኦሮሞ ሲለው የመልስ መስጠት ያ ኦሮሞነትን መጫወክ ስለው ከእናቴ ወት ጀምሮ ነው ይላል። እንደዚህ አይነት አልቀዋቸዋል። እና አትፍረዱባቸው በእነዚህ ገና ናቸው ማስተማር አለብን። እነዚህ ዋናዎች መሰሪዎቹ በእነሱ ስም እዛ ሚሊየን ሚሊየን የሚያገኙትን አውጥተን መጣል አለበት ከወጣቱ። ስለዚህ ለዚህ ነው ኦሮሞ የምፈልገው ኦሮሞ
ኢትዮጵያዊ ኦሮሞ የተቀላቀለው ሁለተኛው ነው የጋላ ወራሪ ያለሚያወራ ልክ እንደኔ ልክ እንደአንበሳው ንጹህ አዋቂው እንደ ጎዳና እንደ ታሪክ ሰው እንደ ዳይኖሰር ኢትዮጵያ መስፈልጋት ትልክብር ኪሌባ እንደ ወንድም አገኝ አይነት ኢትዮጵያ ለማዳን ከሱ ጋር መሄድ አሳራጆች ንቆሻሾች እነሱ ማየትም አልፈልግም ይህን ነው ምላችሁ ምንም እግዚአብሔር ፍርድ ቀርቦ በንጽህና ነው ንጽህና ማለት ደግሞ እንደነዚህ አይነት ሴጣኖችን ስትጠላ ሰው ስት አራጅን ሌባን ገራፊን ዘራፊን በቃል ስማርት ስራ ነው የሚል ድሮስ ምን እንዴት ሆኖ ነው መስረቅን ስማርት ስራ ነው ብሎ የሚናገር አንበሳ ሁሉ እንዴት ሆኖ ነው ትክክለኛ ሰው የሚሆኑ እስቲ ራሳችሁን ፈትሹ ገና ብዙ ጉዳይ አለባችሁ ለዚህ ነው በየቤቱ የመጣባችሁ ኮሮናው ብዙ ነገር ቀልድ አይመስላችሁ ብዙ ነገር ስለዚህ ወደ ምን ግቡ ንስሐ ግቡ እኔ የምለው ይሄን ንስሐ ግቡ ስለ ሀገራችሁ ተነሱ ስለ ሃይማኖት ተነስ ኢትዮጵያዊነት ታላቅነት ተፈተ 8 ሚሊዮን ይቀራል እንጂ ማንም እዛችን ሀገር ሊነካ የሚችልን ነው ስለ እናንተ መሞት ስለ እናንተ ሁለት ሞት አንድ ሞት አይደል ሁለት ሞት በስጋ ተደራጅ ተዋርታች ለሰይጣን ተንበርክከክ በነፍሳችሁ ለሰይጣን ስለተንበረከክ እሳት እስልምና ያሳዝነኝ እንጂ ምላፈልፈው አይቀርም ኢትዮጵያን እንደ አንድ ሰው አፈርሳል አፈራ ባክት ፈርሳል አንተ ነው ምትፈርስ ተላልቀ 8 ሚሊዮን እስከሚቀር ተይዳለ ይሄው ነገር ጀምራል ኦሬዲ ተጀምሯል ምን ነገር ጀምራል ይሄው ጋላ ያሶጣ ያረደ ከተማ ያቃጠለ ነው ነገ በመላው ኢትዮጵያው ነው ምን አትጠራጡ ምክንያቱም ሰይጣን ራሱ ያርዳል ራሱ ይበላል መጨረሻ ጋንም ይዞል ኢትዮጵያ ሀገራችን ቅድስቷ እናንተ አልቃችሁ ንጹሆቹ የሚቀሩ 6-8000 ደሞ ዜት በየዓለሙ እግዚአብሔር በትሏቸው ያሉ ተሰብስበው ይገባሉ እሱ ነው ትንቢቱም የተጻፈው ሁሉ ሰው ወደ ኢትዮጵያ ይገባል የተባለው ነው እኛ የወለድናቸው ልጆች እግዚአብሔር ምንም አያውቁ ተንኮላቁ ምናው የግድ ይገባሉ አንተ ነው የምትሞተው የሚያሳዝነው ሞት ለሰይጣን ተንበርክከ መሞት ነው ሁለት ሞት ዘላለማዊ ሞት ነው እንጂ ምን ልታረጉ ኢትዮጵያ አሁን የጋላ ጭንቅላት ደግሞ ኢትዮጵያ ኮልቻ ሰይጣን ደግሞ ቤት አገር ነው የእግዚአብሔር መንፈስ የሚያሸንፈው ግን እዛው እርስ በርሳችሁ ሰይጣን ገሏችሁ ያጠፋችኋል ይሄ ነው ያለኝ ነገር ሀሳብ ካላችሁ ተናገሩ ትችላለ ሰይጣንን አምልካችሁ በዛው መጥፋት ከፈለጋችሁ እናንተ ጉዳይ እኛ እግዚአብሔር እየነገራችሁ ነው በእኔ አንደበት እየነገራችሁ ነው ደግሞ በየቤታችሁ ይደርሳል በወሬ መልክ ይደርሳችኋል ይሄ ተሳዳቢው ሽማግሌም ተብሎ ይደርሳችኋል መልክቱ እያንዳንዱ ኢትዮጵያዊ ሁሉ ይደርሰዋል በኋላ አንዳሁን አላወቅም ተዛዝተን ነበር እንዴ መቼ አንተ መሆኑን አወቅ እንደትሉ መርከብ ላይ ተልቆለት እግዚአብሔር አልክም እንደዚህ የለም የእውነት ጊዜ ነው የቀረን 2-3 ወር ኦልሬዲ ራቡ ተጀምሯል አባም በጣም መመታቱ ተጀምሯል መጥለቅለቁ ተጀምሯል ከብቱ የአይንህ እያየ ሲሄድ ተጀምሯል ምክንያቱም እውነተኛ ስላለው ውሸት አይደለም ሰባት ወር የሚለቀም ሬሳ ኢትዮጵያ ውስጥ እናያለ ነው እንዲህ ብለን ምክንያቱም ሰይጣንን ተንበርክካል ሰይጣን ነው የሚያጠፋ ውሸት አይደለም እግዚአብሔር ከለላውን አነሳ ሰይጣን ሰይጣን ደግሞ አፋይቶ ያው 1 ሚሊዮን ለምንድን ነው ያዘጋጁት ወያኔዎች እዚህ 1 ሚሊዮን በሁለት ዓመት 31 ጊዜ ዞር አድርጎ የጋላው ሰራዊት እርስ በርሱ ይነፋል አማራውንን ለመምታት ሲሉ ራሳቸው ይጠፋሉ ምንም የሚሆን ውሸት አይደለም ነገራቸው ምክንያቱም ህዝቡ አሁን ነው የሚችለው ወሬ ትተህ
በየሰፈርህ ያነቀ ቁጭ ካረከን ሰይጣን ይሄንን መዋቅር የሰይጣን መዋቅር ዳንክ እነሱ ለምለካለ እነሱ ይጠፋሉ አንተም ትጠፋለህ 8 ሚሊዮን ንጹሃን ኢትዮጵያ ውስጥ ይቀራሉ ስምንት ሚሊዮን ይቀራሉ ለዚህ ተዘጋጁ ይውሸት አይደለም አው ድራንክ ምን በለ እኔ ምን ችግር አለ የፈለከውን በል ነገ እኮ ታይዋለህ ከተናገርኳት አንድ ነገር ይወደቀች ወያኔ ኢትዮጵያዊ ብሎ ይመጣል የበለጠ ሰይጣን ነው ብዬ ለፍልፍ ያለው ዱሮ ዱሮ ይሄው ነው የመጣው ያው አሸጋጋሪ አብይዬ ትልቅ ሰይጣን ሃይማኖትን የሚያጠፋ የሚያርድ እያየሁ ሻሸመኔ እያየሁ የትም ቦታ ምት አዲስ አበባ የፈረሰ እንደዚህ አይነት እርኩሶች ደግሞ ፕሮቴስታንት ነን የሚሉ ትልቅ ሰይጣን ያለባቸው ያው ታውቃላችሁ በመጨረሻው ዘመን በስሜ ይመጣሉ ያላችሁ ኢትዮጵያ ያሁሉ ዘ በስሜ የመጡ ሰይጣኖች ውሸቴን እኮ አየናቸው 7 አመት 9 አመት ሲፈሩ ፕሮቴስታንት ሰይጣኖች ይሄ ሁሉ እውነት ነው አትዋሹ ጸሎት ማለት እኮ ነው እውነት መናገር ነው እና ሰይጣን ይጨፍርበት በኢየሱስ ስም እየመጣችሁ ባላስ ስም እየመጣችሁ በኦርቶዶክስ ስም እየመጣችሁ ህዝቡን ልታስፈጁት ነው ነግራለሁ ነው እነዚህን አትመኑላሉ ኢየሱስ የሚሉ ሰይጣኖች በስሙ የሚመጡት እኔ ተጻፈው እዛ ስንት አመት የሚፈርዱትን ሰው የሚያርዱትን እሱ አይደል እንዲህ ያለው ምንም በበሉ እውነቱ ይሄ ነው የግሩፕ ሰው አይደላችሁ እንደ መጀመሪያ ኃጢአቱ ከዛ ብሎ ደግሞ ኦርቶዶክስ እንዱ ለምኑ ስደፍሩ አይገርም ኦርቶዶክስ አስተምራችሁ ኦርቶዶክስ መጽሐፍ ቅዱስ ጽፋላችሁ ኦርቶዶክስ ተቀብላችሁ ሁሉንም ካቶሊኩንም እስላሙንም ሁሉንም ኦርቶዶክስ ነጻነት ስለም እናንተ ትላመታችሁ አሁን ኦርቶዶክስ ላጥፋትላለ አይናችሁ ይጥፋና ከእናንተ በላይ ሰይጣን አለ ኦርቶዶክስ የምትሳደቡ ከዚህ በላይ ሰይጣንነት ምን አለ ይሄ ፕሮቴስታንት የምትባሉ በጣም ጥቂት 2% ከተገኘ እግዚአብሔር ክብር ምስጋና ይግባ ሌሎቻችሁ በሰይጣን አይደል እየጨፈረ እናንተ ብሎ እግዚአብሔር አለ ሌሎች ይነገራችኋል በእኔ አንደበት ምክንያቱም ሌሎች የተሳሳታችሁ እንድትመረምሩ ነው የምነግራችሁ እግዚአብሔር ብሎ ያው ፕሮቴስታንቶች አይደል በሙሉ የሚያርዱት አሁን በሙሉ ኢትዮጵያ ውስጥ ያሉ የጋላው በሉ የጉራጌው በሉ ፕሮቴስታንቶች ናቸው ይህን ታውቃለህ ውሸት እኮ አይደለም በሙሉ አራጆች የዚህ መዋቅር ውስጥ ያሉ ፕሮቴስታንት ነው አይ ካን ሴ 70% 70% ፕሮቴስታንት ናቸው በሙሉ አራጆቹ ስልጣን ላይ ያሉት ሴቱ በሉ ምኑ በሉ ይህ እኮ እውነት ነው ስለዚህ ፕሮቴስታንት የሰይጣን ሃይማኖት ነው ኢትዮጵያ ውስጥ ሀቅ ነው እኔ ምንም ውሸት የለኝም መብት ታዲያ ብላችሁ 7 ዓመት የምትፈርዱ እናንተ አሁን እግዚአብሔር ኢየሱስን ታውቃላችሁ በኢየሱስ ስም የመጣችሁ ሰይጣን ለደግነቱ ተጽፎ መጽሐፍ ቅዱስ ላይ ተጽፎ እናውቃለን አጭበርባሪ ሌቦች ሰይጣኖች ሰይጣኖች አንተ ፈሪጅ ደግሞ እኔ ልፈርልህ በሙሉ እኮ ፕሮቴስታንት ናቸው እስቲ በሙሉ እስቲ ሃይማኖታቸው ምንድን ነው እንበል ፕሮቴስታንት ናቸው ታውቃላችሁ ካራጁ ከዋን ነው 666 ከነ ሚስቱ ያውም ዘማሪ ያለች ሚስቱ ራሷ እንትን ሆኖባት አይደል እንደዚህ መጣ ሪፊጂ ሆና ይኖረች ሃይማኖት ነው ምሳሌ ሃይማኖት ታዲያ የሰይጣን ሃይማኖት ታዲያ ልቀበልልሽ እንዴ ሃይማኖት ይችላል ሰይጣንም እኮ ሃይማኖት አለው እንዳንቺ አይነት ኮልድ ፕሮቴስታንት የኢትዮጵያ ሃይማኖት ሰይጣን ውሸቴን እኮ አይደለም እስቲ ኢትዮጵያ ውስጥ የትኛው ባለስልጣን ነው ፕሮቴስታንት ያለው አራጁ ካቢጀብ ደመቀ ፕሮቴስታንት አራጁ ፕሮቴስታንት ጀነራል ምናምን ፕሮቴስታንት ዳኛ ፕሮቴስታንት አራጅ በየሰፈሩ ፕሮቴስታንት ታዲያ ይሄ ውሸት ነው እኔ ለዋሽልሽ እና ይሄ ሃይማኖት ነው ልበለው የሰይጣን ሃይማኖት ነው
ጭራቅ አምላክ ይሄ 666 ደባ አየናችሁ እኮ በተግባር አሁን ነቅነቅ በተግባር አይደለም አራጆች ናቸው። አንድ ቢያ ሁሉ ስልጣን እያላት ኦርቶዶክስ ሰው ነክታለች። እናንተ ገና ስልጣን ስታገኙ ኦርቶዶክስ ልታጠፉ ኢትዮጵያ ልታጠፉ ሰይጣን ልትከዳት ከዳት ብለ ሰይጣን አለ ስብዓት ቱ ሰይጣን ይፈርድባቸዋል። ደግሞ እዚህም አሜሪካ ያላቸው አሉ፣ የእኔ ቤተሰቦች አሉ በሙሉ ስንት አሉ መሰለህ። እናት አባት እህት አለች የእናት አባት ከጃዝቢ ነው አራንድ ያ መብት ይ የምን ደግሞ ለሴታ ልጆቹ ምና ልጆቹን እንደ እናታቸው አትሆኑ እያል አሉ ያውኛል። እዚህ ላይ በሙሉ ውሸት የለም ሁኔታ ውሸት የለም። ይሄ ሰይጣን ደግነቱ ተጽፎ ሰጥቶናል። በስሜ ይመጣሉ ብሏል ጌታችን ራሱ አስተምሮናል። እግዚአብሔር ይመስገን። እና ይሄ ነው ውሸት መሆኑ። ውሸት የሚባል ነገር የለም። በእኔ ይሄ በሙሉ ገዳይ እኮ ፕሮቴስታንት ነው በሙሉ ምላቸው። ይሄ ዱላ ይዞ ታታታታታ ኢየሱስ የሚል ሌባ ይህን እንኳን የሚወቅስ አንድ የለም። በኦርቶዶክስ በሩሲያ ኦርቶዶክስ የዘር ማጥፋቱ እየተገለጸ ነው የሚል አንድ አገኘ መልእክት። ኦፍኮርስ ኦርቶዶክስ እግዚአብሔር ደግሞ እናንተ መጀመሪያ እርስ በርሳችሁ ያጠፋል። ኦርቶዶክስ ምን ወስላታ አንድ እንደ እስቲ እግዚአብሔር ያሳያችሁ። ሙስሊምናን የተቀበለች ኦርቶዶክስ፣ ካቶሊክን የተቀበለች ኦርቶዶክስ ስልጣን ባላቸው ጊዜ እንደፈለጉ ተዝናንቱ። እነዚህ ገና ስልጣን ሲይዙ ማረድ ውሸቴን እኮ አይደለም፣ ውሸቴን እኮ አይደለም ማረድ መስደብ ኦርቶዶክስ። እነዚህ ታዲያ ሰይጣን አይደሉም? የሰይጣን አምላኪዎች አይደሉም? ውሸት ነው። አራጁ በሙሉ ውስጥ ይመሉ ከላይ እስከታች ያለ የአራጅ ባለስልጣን ማለት ነው። ኦርቶዶክስ ፕሮቴስታንት አይደሉም? በሙሉ ከላይ እስከታች አቤቤ በሏት አባይቤ በሏት ፔኬኬ በሏቸው አብይ በሉት ማን ነው ይሄ ጀኔራል በሉት አምባሳደር በሉት ዳኛ በሉት ፕሮቴስታንት አራጆች ደግሞ እናንተንት ወስላታው ወስላታ ስልጣን ኦርቶዶክስ በገዛ እስካይል ስጋስ ምን ችግር ሁሉ ሃይማኖት ተበላ ሁሉ ቋንቋ ተከበሩ። እንዲህ አይነት ገና ስልጣን ላይ ስትወጡ ማረድ ና እናንተ ናችሁ ኢየሱስ እንደዚህ ሰይጣን አይደል እንደዛ ያደርጋችሁ ቆሻሾች ደሞ አሉ። ትንሽ አሉ እንደ ፖሎስ አንድ እንደ ደረጀ በቃ እንደ በቃ በጣት የሚቆጠሩ የኔ ወይ አሉ የኔ ዘመዶች ራሳቸው ሰይጣኖች ናቸው። ስለ መብት የሚባል ስለ ሰው ልጅ ያዙ ጭካኔያቸው ይሸሻል ይሸሻል። የራሴ ደግሞ ስለ መብት ሆነ እኔ አጠገብ አይደል ያው ትልቅ ስለሆን እየፈሩ እያሉ ከአጠገብ የለው ሌቦች ሄደው ኢየሱስ ሲሉ እግዚአብሔር ኮሮና አይደለም የሚገለባበት ነገር እኛ ላይ ቢያመጣ ምን ደስ ያለ ልባቸውን እንኳን የማይመረ ማይጠየፉ ያረዱት ሴት ሆና ወዚህ ጴንጤ አሁን ሴት አሉ ማት ሚሊየን ከእሷ ሁድ በፕሮቴስታንት አማኞች በአብይ ተከታይ ሆዷ ታርዶ ጸሊ ወጥቶ እንደዛ አቃጥለው አብይ ጸልዩለት ይላሉ ሴጣን። ታዲያ ከዚህ በላይ ሴጣን ምን አለ? በደምብ እኮ ማስረጃ ራሳቸው እኮ ሰጠው።